ምቹ የስራ አካባቢን በመፍጠር ምርትን መጨመር እንደሚቻል ብዙዎች የሚስማሙበት ጉዳይ ነው ምቹ ሁኔታ ለመፍጠር ደግሞ አሰሪና ሰራተኛ በስራው ዙሪያ መወያየት እንዳለባቸውም ይታመናል የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮም ማህበራዊ ምክክር ለኢንዱስትሪ ምርታማነት በሚል መሪ ሀሳብ ከሚመለከታቸው ባለድርሻ አካላት ጋር በዋሳ ከተማ መክሯል በመድረኩም የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊ አቶ ካንቹላ በኢንዱስትሪ ውስጥ ውጤታማ ምርት ለማምረት ከሰራተኞች ጋር ያለውን ግንኙነት በውይይት ማጠናከር እንደሚገባም ገልጸዋል በኢንዱስትሪ ውስጥ ሰላማዊ ግንኙነት ማጠናከር ያስችላል ማለት ነው ይሄ ደግሞ ዞሮ ዞሮ ለምርታማነት አጋሽ ይሆናል ስለዚህ በኢንዱስትሪዎች ውስጥ የምናደርገው ምክክርና ውይይት አንድም ለኢንዱስትሪዎች ምርታማነት በሌላም በኩል ደግሞ በውስጥ በኢንዱስትሪዎች ውስጥ ተቀጥሮ ለምሰሩ ሰራተኞች መታቸውን ጥቅማቸው የማስከበር እድል ስለምፈጥር ውይይትና ምክክር አስፈላጊ ይሆናል ማለት ነው በሰራተኞች የሚነሱ ጥያቄዎችን የዘረዘሩት በኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን የዋሳ ቅርንጫፍ ጽፈት ቤት ኃላፊ አቶ ጫን ያለዋወቀ ና የሐዋሳ ኢንዱስትሪ ፓርክ ዋና ስራ አስኪያጅ አቶ ማቴዎስ አሸናፊ የሰራተኞችን ችግር ለመፍታት በውይይት ከሚመለከታቸው አካላት ጋር እንደሚሰሩ አረጋግጠዋል ደሞዝ ደግሞ በጣም ዝቅተኛ ስለሆነ ሁልጊዜ ደሞዝ አነሰን ነው ኮምፕሌን የሚነሳው እና ይሄ ዋነኛው ነው ሁለተኛው ደግሞ ትራንስፖርት ነው ደንብ ልብስ ነው ህክምና ነው ፍቃዱ ናቸው በነዚህ በነዚህ ጉዳዮች ላይ ሁልጊዜ ያው የተለመደ ነው ንትርኩ ጭቅጭቁ አለ ያ ጭቅጭቅ በሚፈጠርበት ጊዜ በሁለትዮሽ እንዲፈታ ጥረት እናደርጋለን በሶስት እንዲፈታ ጥረት እናደርጋለን ካልሆን ደግሞ ወደ ህግ ቀርቦ ህግ መፍትሄ እንዲሰጠው ወደ መደበኛ ፍርድ ቤት ዋዳ ሰሪና ሰራተኛ ጉዳዩ ሳይ ቦርድ እናቀርባለን እዛ ላይ ተከራከረን የሰራተኛውን ጥቅም ለማስከበር እንሞክራለን አሳ ፓርክ ውስጥ ብዙ ሰራተኞች አሉ እንደዛው ብዙ አሰሪዎች አሉ እና ከዚ አንጻር የአሰሪና ሰራተኛ ጋር የሁኔታው የስራ አካባቢው ጤናማ ካልሆነ ብዙ ነገር ነው የሚፈጠረው እኛ ፓርክ ውስጥ እያደረግን የቆየ ነው በቅርብ አመታት ወዲህ የሁለትዎች ውይይት የሚባለው አለ ሁለትዎች ውይይት ስንል ማን ነው የሰራተኛ ማህበር ና አሰሪው አንድ ካምፓኒ ከሰራተኛ ማህበር የዘኛው ካምፓኒ ሰራተኛ ማህበር አለ አደራጅተናል ከእነሱ ጋር ውይይት እያደረገ ችግሮቻቸውን እዛው ይፈታሉ ከዚህ አንጻር ከዚህ በፊት የሚታዩት ሰላማዊ ሰልፍ መውጣት የስራ ማቆም ድማ ስለዚህ ውይይት የማድረግ ትልቅ ችግር እየፈታ መጣ ማለት ነው በሁለትዮሽ ራሱ ማለት የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ በበኩላቸው ያሉንን ኢንዱስትሪዎች ምርታማ በማድረግ የሀገርን ኢኮኖሚ ማሻገር እንድንችል በቅንጅትና በውይይት በመስራት ውጤታማ መሆን እንችላለንም ብለዋል ያሉንን በጣት የሚቆጠሩ ጥቂት ኢንዱስትሪዎችን ምርታማ አድርገን የሀገራችንን ኢኮኖሚ ማሻገር መቻል አለብን ብለን ስናነሳ ባሉን ኢንዱስትሪዎች ውስጥ ምርታማነትን መሰረት ያደረገ ምክክር ምርታማነትን መሰረት ያደረገ ስራ ይጠበቅብናል ማለት ነው ለምርታማነት መሰረቱ የሚሰራው ስራ ነው በኢንዱስትሪ ውስጥ ይሄ ስራ ደግሞ የሚሰራው በሰዎች ነው በሰዎች እስከሆነ ድረስ በሰዎች መካከል ያለ ግንኙነት ጤናማ መሆን አለበት የመጀመሪያው ማለት ነው ሰራተኞችን እብቀት በማስጨበጥ ለሀገር ኢኮኖሚ የድርሻቸውን እንዲወጡ ኢንዱስትሪዎች በትኩረት መስራት እንዳለባቸውም ማላፊ አስገንዘበዋል ሰራተኞቻችን ከናንተ ወይም ሰራተኞቻችሁ ከኩባንያዎች ወይም ከኢንዱስትሪዎች ለምደ ወስደው አቅም ፈጥረው ነገ እንደዛ አይነትን ተቋም መፍጠር ቢችሉ ም ትልቅ ውጤት ነው ለሀገርም ትልቅ አቅም ነው ማለት ነው ዜጎቻችንን መምራት ያለብን ወደዛ ነው ይህን ያሉበትን ኢንዱስትሪ ምርታማ ከማድረግ አልፈው ለሀገር ኢኮኖሚ የራሳቸውን አስተዋጽኦ ማበርከት የሚችሉበትን አቅም እንዲፈጥሩ ማስቻል የኢንዱስትሪዎች በቅድ መሰራት ያለበት ተግባር ነው ማለት ነው